ሰላም ሰላም ጤና ይስጥልን የኛ ቤት ዩቲዩብ ተከታታዮች እንዴት ሰነበታችሁ? ባላችሁ በሰላም እንደምትሆኑ ተስፋ አድርጋለሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁኝ። ቫኬሽናችንን እንዴት አድርገን ከፍራንስ እስከ ስዊድን ድረስ በመኪና እንዴት እንዳሳለፈን አሳያችኋለሁ ማለት ነው። አብራችሁኝ ከኔ ጋር ሁኑ። አሁን እንግዲህ ከፍራንስ ተነስተን በቤልጂየም አድርገን በሆላንድ አድርገን ጀርመንን ረግጠን እና ዴንማርክን ረግጠን ነው ስዊድን የገባ ነው ማለት ነው። በጣም ደስ የሚል ጉዞ ነበረ። በጣም ደስ ይላል። ያው አድካሚ ነው፣ በተለይ ከልጆች ጋር አድካሚ ነው። ነገር ግን እያረፍን አገር እያየን እየጎበኘን ምግብ አብስለን እየበላን ነውና የሄድ ነው። በጣም ደስ የሚል ጉዞ ነበር የዘንድሮ ያደረግ ነው። መንገድ ላይ ራሱ አላደርንም፣ በቃ በመኪና እየነዳን ነው የአደር ነው ማለት ይቻላል። ደስ የሚል ጉዞ ነው ያደረግ ነው። በተለይ የሆላንድ መንገድ ለጥ ያለ መንገድ ነው፣ ይመቻል። ጀርመንም ስንገባ ሃይዌያቸው በጣም ሰፊ ነው፣ ሊሚት የለውም። እስከ 140 እስከ 150 የሚነዳበት አገር ነው። ደስ የሚል ጉዞ ነበረ ያሳለፍ ነው ማለት እችላለሁኝ። እና ብዙውን ጊዜ በመኪና ረዥም መንገድ መጓዝ የማይወድ ሰው አለ ማለት ነው። ግን ነገር ግን በጣም ደስ የሚል ጉዞ ነው። እያረፍን እንዳልኳችሁ ነው፣ አገር እያየን እየተዝናና ልጆች ደስ እያላቸው ነው የሄደን ያለ ነው። እናንተም እንደዚህ በብዛት በመኪና መጓዝ የማትወዱ ሰዎች ሞክሩት፣ ደስ ይላል። እውነት አገርን እያየን እየጎበኘን መሄድ በጣም ደስ ይላል። ታሪክ ለልጆች ቆንጆ ታሪክ ቅርስ ነው የሚሆነው ማለት ነው። እና ደስ ይላል ማለት ነው። አሁን እዚህ ጋር እራታችንን ሆላንድ ላይ አርፈን እየበላን ነው ማለት ነው። ትንሽዬ ጋዝ ይዤ ገና ከቤት ሳልወጣ ፓስታ ምናምን ቀጣቅዬ ነበረ። እሱን አድርገን ለልጆቹ ደግሞ ሳንዶች ይዘን ተመግበን እራታችንን በልተን እንደገና እንደ አዲስ መንገዳችንን ቀጠልን ማለት ነው። ደስ ነው የሚለው። በተለይ ሁለት ሰው የሚነዳ ከሆነ አንዱ ሲተኛ አንዱ ይነዳል፣ አንዱ ሲነዳ ደግሞ አንዱ ይተኛል ማለት ነው። እና እንደዚህ ከሆነ መንገዱ ራሱ እንዴት እንደሚያልቅ አይታወቅም። በጣም ነው ደስ የሚል ጉዞ ነበር እያሳለፍ ነው ማለት ነው። እና የዘንድሮ ቫኬሽናችንን በሚገርም ሁኔታ ሳንተኛ ሳናርፍ ከፍራንስ እስከ ስዊድን ድረስ 2000 ኪሎ ሜትር መሄጃ ስንመለስ 2000 ኪሎ ሜትር 4000 ኪሎ ሜትር ማለት ነው። በዚህ ሁኔታ አሳልፈን ቆንጆ ቫኬሽናችንን አሳልፈን ተመልሰናል ማለት ነው። እውነት በጣም ነው ደስ የሚለው። ልጆቻችን በጣም ወደውት ደስ የሚል ሁኔታ አሳልፈን ነው የመጣ ነው ማለት ነው። ትወዱታላችሁ። እናንተም እንግዲህ እንደዚህ ሞክሮ ያልሞከራችሁ ሰዎች ካላችሁ ማለት ነው። እዚህ ጋር እንግዲህ ልጄ እንቅልፏን ጨርሳ ተነስታ ምን ብላ እስካሁን ድረስ አለመድረሳችን በመደነቅ አባቷን ሰዓት እየጠየቀችና ስንት ሰዓት እንደምናርፍ ነው የጠየቀችው ማለት ነው። እውነትም እኛም በጣም ደክሞን ነበር እና እዚህ ጋር ወደ እኩለ ሌሊት ይሆናል ማረፍ ነበረብን። አርፈን እነሱ የተጫወቱ ማረፊያ ቦታ በጣም ደስ የሚለው የኢሮፕ ነገር ማረፊያቸው ቦታ መጫወቻ አለው፣ የሚበላበት አለው፣ ሁሉ ነገር ስላለው አርፈን እነሱ ተጫውተው እኛ ደግሞ ቡናችንን ሻያችንን ጠጥተን ተመልሰን እንደ አዲስ ጉዞአችንን ጀመርን ማለት ነው። እንግዲህ ሌሊቱን ሙሉ ስንጓዝ አድረን ማለት ነው። አሁን ወደ ሊነጋጋ አካባቢ ወደ 4 ሰዓት አካባቢ ይሆናል ዴንማርክ ድንበር ላይ ደረስን ማለት ነው። ከጀርመን ወደ ዴንማርክ ለመግባት
መርከብ ላይ እንሰቀላለን ማለት ነው ለ30 ደቂቃ እዛ ደርሰናል እዚህ ጋር ያው የመተላለፊያ ቦታ ነው የሚከፈል ተከፍሎ ምን ብሎ ወደ መርከብ ላይ እንወጣለን ማለት ነው በጣም ነው ደስ የሚለው ያው እንግዲህ በቀን ማየት አልቻልንም ምክንያቱም ሌሊት ላይ ደረስን ማለት ነው አልተበቀንም መተኛትም እስኪነጋም መተበቅ አልቻልንም ቀጥታ ወደ ዴንማርክ ተሻገርን ማለት ነውና ያው ልጆችን ለልጆቼ ባህሩ ላይ ሲወጡ ምን ሲሉ በቀን ቢያዩት ደስ ይል ነበር ግን አልተቻለም ማለት ነው ስንመለስ ግን ጠዋት ላይ እዛ ደርሰን ጠዋት ላይ ወደ 5 ሰዓት ላይ ደርሰን ጠዋት ላይ ተሰቅለን ማለት ነው አይተውታል በቀን ትንሽ የቀን ውበት ያምራል በጨለማ እንደምታዩት ይሄ ብርሃኑ መርከቦቹ ከላይ ያሉት መብራቶቹ እናምን ያማምራል ደስ ይላል እና እዚህ ላይ ይሄ ወደ ዴንማርክ ለምንሻገርበት መርከብ ነው ማለት ነው ወዲያውኑ 30 ደቂቃ ማልቆየም ወዲያውኑ ወደ ዴንማርክ ገባን የሚገርመው ከዴንማርክ ጀምሮ ሲውዲን ላይ 5 ሰዓት ከሆነ በኋላ ብርሃን አለ ከ5 ሰዓት እንግዲህ በዚህን ሰዓት በሄድንበት ሰዓት ላይ 5 ሰዓት ላይ ብርሃን አለ ፀሐይ እንደመውጣት ትላለች እና የደነቀኝ ነገር ይሄ ነው ማለት ነው ሲውዲን ደግሞ ከገባን በኋላ ልክ 3 ሰዓት ሲሆን ብርሃን ነው የሚመጣው በቃ ብርሃን አለ ይሄ ልክ ኢትዮጵያ ላይ ሆነን 6 ሰዓት ሲሆን ወፎች እንደሚጫጩት ልክ 3 ሰዓት ላይ ብርሃን አለው እንግዲህ ወቅቱ ነው መሰለኛው እንደ መሰማ ከሆነ ሰመር ላይ ለሶስት ቀን እንደም ቀንና ለሊቱ አይታወቅም ይባላል ዊንተር ላይም እንደዛው ቀንና ለሊቱ አይታወቅም ይባላል ይጨልማልም ቀንም ለሊትም ይጨልማል ቀንም ሰመር ላይ ደግሞ ቀንም ለሊትም ብርሃን ነው ይባላልና በአሁን ወቅት ላይ ለሊታቸው በጣም ትንሽ ይናት 3 ሰዓት ላይ ብርሃን ነው 5 ሰዓት ላይማ ፀሐይዋ ብልጭ ብላ ነው ምት ወጣውና መተኛት ሁሉ አይቻለም ይሄ እስከ 6 ሰዓት ምናምን ጠዋት 8 ሰዓት 9 ሰዓት ድረስ አይተኛም እና ብርሃን ነው ልላችሁ ነው የምፈልገው ማለት ነው በጣም ደስ የሚል አገር ነው አሁን እንግዲህ ዴንማርክን ጨርሰን ወደ ስዊድን እየተጓዝን ነው ማለት ነው በጣም ውሃ ይበዛታል አገሯ ባህር ነው በዛም በጎንም በግራም በቀኝም ባህር ነውና በጣም ነው ደስ የሚለው እንግዲህ እዚህ ጋር እንደምታዩት GPS ወደ 86 ኪሎ ሜትር ይቀረኛል ስቶኮልም ለመድረስ ማለት ነው አሁን ሲውዲን ገባን ማለት ነው አሁን የሲውዲን ድንበር ያለችው ማልሞ ለምትባል ከተማ ላይ ደርሰናል እና ከዚህ ከማልሞ ከምትባለው ከተማ ወደ ሲውዲን ወደ ስቶኮልም ለመድረስ 86 ኪሎ ሜትር ይቀርሻል ነው የሚለን ማለት ነውና እንደምታዩት እንደነገርኳችሁ ነው አሁን የሄድን ያለነው ባህር ላይ ነው በጣም ረጅም መንገድ በባህር ላይ ነው የሰሩት በጣም ነው የሚደነቀው መንገዳቸው በጣም ደስ ይላል አሁን ብዙ ኪሎ ሜትር ከተጓዘን በኋላ ወደ ምሳ ለመብላት እየተቃረብን ነው ማለት ነው መሳችንን እንግዲህ ሲውዲን ከገባን ድንበሯ ላይ ባለችው ከተማ ላይ እዛ ላይ
ምሳችንን ሳንዱቻችንን አድርገን እንደተለመደው ቡናችንን አድርገን በላልተን ጠጥተን ተነስተን መንገዳችንን ቀጥለናል ማለት ነው። ከሁለት ቀን በ24 ሰዓት ውስጥ ነው የገባ ነው ማለት ነው። እና በጣም ደስ የሚል ጉዞ ነው ያሳለፍ ነው። እኛ ያው የሄድ ነው ከስቶኮልም ወጣ ያለ ነው ማለት ነው። እና እዚያ መሃል ከተማ ስቶኮልም አይደለም ከስቶኮልም የወጣ ነው። እና መንገድ ነበረን ከስቶኮልም በኋላ ማለት ነው ትንሽ እንግዲህ ከብዙ ድካም ከብዙ ጉዞ በኋላ ወደ ተከራየንበት ወደ አረፍንበት ወደ ቤታችን ደርሰናል ማለት ነው። በጣም ወደ ጫካ ውስጥ ነው የተከራየነው። ይሄ እስኪ ምናምን በረዶ ላይ የሚሸራተቱበት አካባቢ ነው የተከራየነው። ለልጆቹ እንዲመቻቸው እንደ ልባቸው እንዲጫወቱ ነው እዛ አካባቢ ነው እንትን ያልነው። በጣም ደስ የሚል ቦታ ነው። ቤታቸውም የሆነ ያምራል። በቃ ቀለል ያለ ነው። ሁሉ ነገር አለው። ሶና አለው። ያሌለው ነገር የለም። እና ይሄ እንዳለ በእንጨት የተሰራ ቤት ነው። ለሙቀትም ለብርድም የሚሆን ነው። በጣም ነው የሚያምረው። በሰላም ደርሰን ቫኬሽናችንን ቆንጆ አሳልፈን ተመልሰናል ማለት ነው። እንደምትወዱት ቪዲዮዬን ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ። መልካም ቫኬሽን የሆነላችሁ። ወቅቱ የቫኬሽን ወቅት ስለሆነ ቫኬሽን ለሄዳችሁት በሙሉ መልካም የቫኬሽን ወቅት የሆነላችሁ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ። ባይ ባይ።